ይህ እናኒ ማዕድ ነው። ሰላም ጤና ይስጥልን ውድ ቻናል የተከታታዮች እንዴት ናችሁ? ባናና ኬክ እንሰራለን። 4 ሙዝ፣ 100 ግራም ስኳር፣ ቤኪንግ ፓውደር፣ የቀረፋ ዱቄት፣ ቫኒላ፣ ውሃ፣ 100 ሚሊ ሊትር ዘይትና 2 ኩባያ ዱቄት እንጠቀማለን። ደንብላም እስከሚልን ድረስ በሹካ እንደዚህ ላም አድርገን ፈጨዋለን። እንደዚህ ሙዙ ለመስይልልን በሹካ በደንብ እንድጣውና አሁን ስኳርን ጨምራለን። የምትፈልጉ ከሆነ እናንተ ጨምር አድርጋችሁ መጠቀም ትችላላችሁ። ብዙ ስኳር ማትወዱ ጣፋጭ ማትወዱ ሰዎች ደግሞ ስኳሩን መቀነስ ትችላላችሁ። እኔ ግን በ100 ግራም ነው የሰራሁት። እንደዚህ በደንብ በሹካ ከዳመጥ ነው በኋላ ላላ ማለቱን ስናይ እሺ በዚህኛው በደንብ አድርገን ደግሞ ከስኳሩ ጋር እንዲዋሃድልና ፈሳሽ እንዲሆን እናማስለዋለን ማለት ነው። የጾም ኬክ ስለሆነ ምን ሰራው ዘይት በደንብ ማድረግ አለበት። ምክንያቱም ወተትና እንቁላል ስለማንጨምር ዘይት በደንብ መጨመር አለበት። እንደምትሰሩት ግብአት እንደምትጨምሩት እንደምትሰሩት ያህል መጠን። አሁን ደግሞ ደረቅ ነገሮችን አንድ ላይ አድርገን እንቀላቀላለን። ቫኒላ፣ የቀረፋ ዱቄት ወይም ሲናመን፣ 2 ወይም 3 ማንኪያ ቤኪንግ ፓውደር እንጨምራለን። ምክንያቱም በእንቁላሉ ፋንታ በደንብ አየር እንዲያስወጣልን ቤኪንግ ፓውደሩ ጥሩ ነው ማለት ነው። እንደዚህ አድርገን በደንብ አድርገን እስከሚዋሃድ ድረስ እንቀላቀለዋለን ማለት ነው። እንደምታዩት አሁን ዱቄታችን ቡኒ ሆኗል። ሁሉም ደረቅ ነገሮች ተዋህደዋል ማለት ነው። እሺ ሁሉንም ካዋሃድን በኋላ በወንፊት ላይ አድርገን እየነፋን ዱቄቱን እንጨምራለን ማለት ነው። ዱቄቱን አንድ ላይ ከጨመርነው አየር ስለማያስወጣልን የምንጋግረው ኬክ ወደ ታች እርግጥ እንዳያረግብን በወንፊት እያደረግን ዱቄቱን እንቀላቀላለን ማለት ነው። አንድ ጊዜ ዱቄቱን ከጨመርነው ግን የምንፈልገውን ያህል ግብአት ስለማይመጣልን ወይም አይነቱ ስለማይመጣ ቀስ ቀስ እያልን እንጨምራለን ማለት ነው። የጨመረውን ዱቄት እንደዚህ አድርገን በደንብ አድርገን እናዋህዳለን። ዱቄታችን እስከሚያልቅ ድረስ እንደዚህ በወንፊት እየነፋን እያማሰልን እየለወስን ክሬም እንሰራለን ማለት ነው። እንደምታዩት እንደዚህ እየወፈረልን ነው። አሁን ደግሞ በዚህኛው ቀስ እያልን ቆረጥ ጠቅለል እያደረግን ነው የምንሰራው። ምክንያቱም በጣም የምንመታው ከሆነ የምንሰራው የኬክ ክሬም አይመጣልንም ማለት ነው። እንደዚህ ቀስ ቀስ እያለ ለወስ ለወስ ብቻ ነው። ይሄኛው ማቴሪያል የሌላችሁ ሰዎች በእጃችሁን በደንብ ታጥባችሁ በእጅ መስራትም ይቻላል። እናንተም ቤታችሁ ሰርታችሁ ሞክሩት፣ በእርግጠኝነት ትወዱታላችሁ። ትንሽ ወፈር ሲልብን ውሃ እንጨምራለን። ምክንያቱም ወተት ስለማንጠቀም ከዘይት ውጪ ላፈሳሽ ነገር ስለሌለን ውሃ ጠብ እያደረግን የምንፈልገው ያህል ድረስ እስኪሆንልን ድረስ እያማሰልን ክሬማችንን እንሰራለን። እንደምታዩት ቆንጆ ሆኖ እያለቀ ነው። ቆንጆ አድርገን ለውሰነዋል። የጨመርነው የሲናመል ዱቄት ከለሩን ቀይሮልናል። ለጣዕሙም ቆንጆ ነው የሚሆነው። እሺ አሁን መጀመሪያ ኦቨናችን ኦቨር ሂት እናደርጋለን ወይም ደግሞ እናሞቃለን። ምክንያቱም በቀዝቃዛ ኦቨን ውስጥ ኬክም ሆነ ዳቦ ስለማይገባ ማለት ነው። እኔ በ180 ዲግሪ ነው ያሞኩት። እናንተም ደግሞ እንደ ኦቨናችሁ አይታችሁ በጣም ኦቨር ሂትም ሳይሆን እንዳያቃጥልብን ሲገባ ቆንጆ አድርጋችሁ አግሉት። መጀመሪያ አሁን ፓትራችንን ዘይት እየቀባን ነው። ፓትራችን ላይ ዘይት የምንቀባው
ከታች እንዳይዝብን ነው ወይም ደግሞ ቅርጹን እንዳይጠፋ ነው። ወረቀት ያላችሁ ሰዎች ደግሞ ወረቀቱን ኒኬክ መጋገሪያ ወረቀቱን አድርጋችሁ መጠቀም ትችላላችሁ። እኔ ግን ለዛሬ ወረቀቱ ስለሌለ በዚህ መልኩ ሰርቼላችኋለሁ። ሙሉን ነው ፓትራውን መቀባት። ከታችም ከጎንም በደንብ አድርጋችሁ ከቀባችሁት አይዝብንም ማለት ነው። ዘይቱን ከቀባን በኋላ ዱቄትን እናሰነስበታለን። ዱቄትም እናሰነስበት ያው እንደነገርኳችሁ እንዳይዝብን ነው። ዱቄት ነስንሰን ጨርሰናል። አሁን ያዘጋጀነውን የኬክ ክሬም ወይም በእንግሊዝኛ ባተር ይባላል ባተሩን ሰርተን ጨርሰናል ማለት ነው። እንደምታዩት ቆንጆና ያማረ ነው የሆነው። አሁን እንደዚህ ቆንጆ አድርገን እኩል እንዲሆን አድርገን አስተካክለናል። አሁን ደግሞ አየር እንዲወጣልን ውስጥ የታመቀ አየር እንዲወጣና ኬኩ ቅርጽ አልባ እንዳይሆን ባንድ ወጥ በሆነ ቅርጽ እንዲወጣልን እንደዚህ አድርገን መታመታ እናደርግና ኦቭን ውስጥ እንከታለን ማለት ነው። እንደምታዩት ኦቭናችን ግሏል። በ180 ዲግሪ ነው ጨምረናል። ለ45 ደቂቃ እናበስለዋለን ማለት ነው። ምክንያቱም ሙዝ ደምተውት ኬካችን እንደዚህ አምሮበት ቆንጆ ሆኖ ወጥቷል። ትንሽ ቀዝቀዝ ሲልልን እንቆርሰዋለን ማለት ነው። በትኩሱ ከቆረስነው እርግጤ ማለት ነገር ስለሚኖር ሲቀዘቅዝልን ኬካችንን እንቆርሳለን። እንደምታዩት አሁን ኬካችን በርዷል እንቆርሰዋለን። በጣም ቆንጆና ያማረ ነው የሆነው። ሰርታችሁ ቤታችሁ እንደምትቀምሱት ባለሙሉ ተስፋ ነኝ። ለቻናሌ አዲስ የሆናችሁ ሰዎች ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ እንሁን። እሺ ተመልካቾቼ በቲክቶክ እና ነይ ማአድ ወይም እና ነይ ኪችን የሚል የቲክቶክ ቻናል አለኝ። እዛ ላይም እየገባችሁ ተከታተሉ። የቴሌግራም ፌስቡክ ቻናል አለን። ቻናሎችን ባዮ ላይ አስቀምጥላችኋለሁ። እየገባችሁ ቤተሰብ እንሁን። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ። በቀጣይ ቪዲዮ እንገናኛለን። ቻው። ይህ እና ነይ ማአድ ነው።